አሰላሙዐለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች ሰላምና ጤና ፍቅር እመኝላችኋለሁ ባላችሁበት። እንግዲህ አንድ ቪዲዮ ሶሻል ሚዲያ ላይ አይቼ የሆኑ ፌስቡክ ላይ ነው አረቦች ለቀውት ነው ያየሁት። ይሄ ቪዲዮ ላይ ርዕሱን የጻፉት አንዲት ኢትዮጵያዊት ራሷን ለማጥፋት ስትሞክር ወይ ስትወርቅ ነው ብሎ የጻፉበት እና እዛ ላይ የተለያየ ኮሜንቶች አንብ ያለው በጣም ያሳዝናል። እቺ እህታችን ያው ቪዲዮ ላይ እንደተረዳሁት ከፊት ለፊት እሷ ከምትወርድበት ፎቅ ላይ ከፊት ለፊት ሌላ ሴት ደግሞ አንዲት አረብ ትቀርጻታለች ማለት ነው በካሜራ። ያቺኛው አረብ ስትናገር ላህጃው የሉብናን ላህጃ ነበር። ሶሪ ሉብናን ለምን እሽባህ ሀዲ የሳዑዲ ላህጃ ሳዑዲ እንዳልነበረች የሚያሳይ ነው ማለት ነው። የሆነ ሊብናን ወይ ቤይሩት ውስጥ ነው ያለችው ማለት ነው። እና ከፎቅ ላይ እንዴት እንደምትወርድ ነው ቪዲዮ የሚታየው። ይህ ምን ያህል ሪስክ ወስዳ ከፎቅ ላይ እንደምትወርድ በጣም የሚገርም ቪዲዮ ነው። ተመልከቱት። እዚህ ጋር ለጥቂት ነው ብረቱ ያዛት ማለት ነው። ለትንሽ ለጥቂት ነው ብረቱ ያዛት። ድለኛ ናት በእውነት። ሱብሃንአላህ በእውነት ወላሂ ድለኛ ናት። ብረቱ ከታችኛ ያለው የሆነ ብረት ነገር ነበር፣ እሱ ነው ልብሷን ይዟት እንደዚህ ያዛት እንጂ ፍልት ብላ ወርቃ ነበር። ስለዚህ እህቶቼ ይህን ቪዲዮ እኔ ዛሬ ላቀርብላችሁ የፈለግኩበት ምክንያት ለምን እንደሆነ ታውቃላችሁ? እባካችሁ እንደዚህ አይነት ነገር እንዳታረጉ፣ እንደዚህ አይነት ነገር እንዳትሞክሩ። ምንም አውቃለሁ፣ አንዳንድ አሰሪዎች አሉ በጣም ነርፋችሁን ከመጠን በላይ እንደሚያስቸግሯችሁ አውቃለሁ። ግን ይህን ያህል ራሳችሁን እንደዚህ ሪስክ ወስዳችሁ አትሞክሩ። ለምን አስባችሁታል? አሁን እቺ እህታችን ከላይ ወርቃ አላህ ያምጣና ብትሞት ወይ የሆነ ነገር ቢደርስባት ቤተሰቦቿ፣ እናቷ፣ አባቷ፣ ወንድሞቿ፣ አጎቷቿ ይህን ቪዲዮ እያዩ ለዘላለም ውስጣቸው ያዝን ይጎዳ ነበር። ይሄ ቁስል ከቤተሰብ በኋላ አይጠፋም ነበር። ለምን በጣም የሚያሳዝና መጥፎ አሞታት ነበር ብትሞት ኖሮ ማለት ነው። ስለዚህ እባካችሁን አንዳንዴ ወይንም በጠለብ ሂዳችሁ ጠፍታችሁ በግል ልትሰሩ የምትሞክሩ ልጆች እህቶቻችን አላችሁ ይህን ነገር
ቀስ ብላችሁ እነሱ በልልበት ወይ ቆልፎ ከሄዱ ቀስ ብላችሁ ወጣችሁ ቆሻሻ ለመጣል ይሆን ነገር ብላችሁ በዛው ጠፍታችሁ ይሻላል እንጂ መጥፋቱንም እኔ አልመርጥም። እና ራሳችሁን ጠብቁ፣ እንደዚህ አይነት ነገር ሪስኮ አትወስዱ። ይህን ያሳየዋችሁ ይህን ቪዲዮ እንደዚህ አይነት ሙከራ ከሞከራችሁ ምን አይነት አደጋ ይደርስብናል ብላችሁ እንድታስቡ ብዬ ነው። እና ወይ አይታችሁት ይሆናል ይሄ ቪዲዮ፣ አዲስ ላይሆንባቸው ይችላል፣ ግን እባካችሁ ተጠንቀቁ፣ ተጠንቀቁ። ይህን ቪዲዮ አይቼ እኔ ዝም ማለት የለብኝም፣ ሌሎች እህቶቼም ይህን መልእክት ማስተላለፍ አለብኝ፣ ራሳቸውን እንዲጠብቁ። እንዴ እናንተ እኮ ስደት ሄዳችሁት ወጥታችሁ ሰርታችሁ ገንዘብ ይዛችሁ አገራችሁ ተመልሳችሁ የተሻለ ኑሮ ለመኖር ነው አደለ እንዴ? መጨረሻ ላይ ከፎቅ ወድቆ ለመሞት አይደለም። እባካችሁ እህቶች ራሳችሁን ጠብቁ። እና እኔ ፎቁ እንደቆጠርኩት መስኮቶቹን ቆጥሬው አንድ 10 ፎቅ ይመስለኛል። እሷ ካለችበት ጀምሮ አንድ 7-10 ፎቅ ይሆናል። ምንም በጣም ሩቅ ነው። እና ከዚህ ቦታ ብትወድቅ አስባችኋል? ብትጎዳ ስራ መጥፎ አደጋ ላይ ነው የሚደርስባት። እና እባካችሁ ራሳችሁን ጠብቁ። ስደት ላይ ብዙ ነገር ያጋጥማል፣ ብዙ ፈተና ያጋጥማል። እህቶቼ አደራ አደራ እንደዚ አይነት እንድታረጉ። አንዳንድ ሸይጣን የሚገፋፋችኋል። በቃ እስከ መሽ ነው ወይ እንደዚህ እንደዚህ እያለ ሊወሰውሳቸው ይችላል። እንደዚ አይነት ነገር ሲያጋጥማችሁ ሰላት ሰግዳችሁ እስትግፋር አብዙ፣ አላህ ለምኑ። ስለዚህ ይሄ ቪዲዮ ጥሩ ለእናንተ ትምህርት ይሆናል፣ እንደዚህ አይነት ነገር እንዳትሞክሩ ብዬ ነው ያመጣሁላችሁ። እንደዚህ አይነት ነገርስ ልትሞክሩ ያሰባችሁ እህቶች ካላችሁ፣ እንደዚህ አይነት ነገር ለማድረግ ሞክራችሁ ያልተሳካ ካለ እስኪ ሀሳባችሁን በኮሜንት አስቀምጡልኝ እና ለሌሎቹም ትምህርት እንዲሆን እንደዚህ አይነት ነገር መጥፎ እንዳልሆነ አስተያየታችሁን ሀሳባችሁን በኮሜንት አስቀምጡልን። እንግዲህ የዛሬ ቪዲዮ ይዤላችሁ የመጣሁት ይህን ይመስል ነበር። በሚቀጥለው ቪዲዮ እስከምንገናኝ ባላችሁበት የመዳም ቅመሞች አላህ ይጠብቃችሁ። አላህ ከክፉ ነገር ምን ጊዜ የሚጠብቃችሁ። በዱዓ አትርሱን፣ እኛም በዱዓ አነሳቸውም። ለአላህ ብዬ ወዳችኋለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።